በድጋሚ እንዴት ናችሁ እግዚአብሔር መስገን ለጌታ ክብር ይሁን አሜን ለኢየሱስ ክብር ይሁንለት ላኖረን ለሚያኖረን ከዘመን ወደ ዘመን ለሚያሸጋግረን ለአምላካችን ለጌታ ክብር ይሁን ደስተኞች ናችሁ በዚህ ጌታ ደስ ይላቸዋል እግዚአብሔር መስገን የህዝቡ ደስታ ማን ነው ይላል መጽሐፍ ቅዱስ እግዚአብሔር ነው በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ ይለናል የእግዚአብሔር ቃልና በተከታታይ ባለፉት ሶስት ሳምንታቶች ለነበራችሁ ሰዎች እግዚአብሔር ቤተ እንደገና እንዲያድስ በሚል መሰረታዊ የሆነውን የእግዚአብሔርን ቃል ስንካፈል ነበረ ቤተ ክርስቲያንን እንደቀድሞ አድስ በሚል ትምህርቶች ላይ ለሶስት ሳምንት ያክል ስንነጋገር ነበር ጌታ ያድሰን ታድሶ ይስጠን አይደል እግዚአብሔር መስገን ታድሶ ከግል ህይወት ይጀምራል ከእያንዳንዳችን ቤት ታድሶ ይጀምራል ስለዚህ በተከታታይ በእነዚህ ሀሳቦች ላይ ስንካፈል የቆየ ነው ቃል በተለይ ያለፈው ሳምንት የተነጋገር ነው ጌታችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ እንደዛን አርባ ቀናቶች በምድር ላይ በቆየባቸው ጊዜያቶች ስለ እግዚአብሔር መንግስት ስለ መንፈስ ቅዱስና ስለ ትንሣኤ ትኩረት በማድረግ እንዳስተማራቸው እንደው ባላስተምርም ይህን ሐሳብ ተናግር ያለሁ በዚህ ሐሳብ ላይ ሌላ ጊዜ መነጋገር እንችላለን እነዚህ አርባ ቀናቶች ግን ከበር የተደረጉት እግዚአብሔር መንግስት ጉዳይ ላይ የጠለቀ ትምህርት በማስተማር ኢየሱስ እየተገለጠ ማለት ነው በስጋ ባልነበረባቸው ወራ ቀናቶች ስለ ትንሣኤውም ደግሞም ስለ መንፈስ ቅዱስ ይህንን በሐዋርያ ሥራ ምዕራፍ አንድ ውስጥ እንደምናገኝ ትንሽ ጠቁሚ ያለው አርባው ቀን ካለቀ በኋላ በአርባኛው ቀን ላይ ጌታችን ኢየሱስ ክርስቶስ ወደ ሰማይ አረገ አደለ ታቃላችኋል እነዛ አስር ቀናቶች ደግሞ በተለይም ባላምሳ የተባለውም ቀን ከመደረሱ በፊት እስከደረሰበት ቀን ድረስ በነዚያ አስር ቀናቶች ደቀ መዛሙርቶቹ እንዴት ነበሩ እነዚ አስር ቀናቶች እንዴት አለፉ በሚለው ሐሳብ ላይ ባለፈው ሳምንት ሦስት መሠረታዊ ነገሮችን አየን እነዚ አስር ቀናቶች በተለይም የሉቃስ ወንጌል ምዕራፍ 24 ቁጥር 51 እስከ 53 በማንበብ የአዋርያ ሥራ ምዕራፍ 1 ቁጥር 12 15 በማንበብ በነዚህ በሦስቱ ሐሳቦች ዙሪያ ላይ ተነጋግርን በጸሎት የእግዚአብሔርን ቃል በመከፋፈል ደግሞም በአምልኮ እነዚ አስሮቹ ቀናቶች ደቀ መዛሙርቶቹ እንዳሳለፉ ባለፈው ሳምንት አየን እነዛ ሶስቱ በጣም መሰረታዊ ሐሳቦች ጸሎት የእግዚአብሔር ቃልና አምልኮ በአምሳኛው ቀን ላይ ለነበረው ለመንፈስ ቅዱስ ሙላት መሰረት እንደሆኑ መሰረት እንደሆኑ ሪቫይቫልን እንዳመጡ በመካከላቸው በአንድነት በሚጸልዩበት ሰዓት ላይ እግዚአብሔር እንደጎበኛቸው አየን ክበር ይሁን ዛሬ ደግሞ የአዋርያ ሥራ ምዕራፍ ሁለትን ምራፍ ሁለትን ከቁጥር አንድ እስከ አራትን እናንብበው ዛሬ ደግሞ እሱን እንዲሁ ካነበብን በኋላ በአምሳኛው ቀን ላይ ምንድነ የሆነው የሚለውን ሐሳብ እንነጋገራለን ይህን ቃል ለማንበብ ሁላችንም መጽሐፍ ቅዱሳችንን ይዘን እንቆማለን ሁላችንም መጽሐፍ ቅዱሳችንን ይዘን እንቆማለን ለቃሉ አክብሮት ለመስጠት ይህን ቃል ቆመን መጽሐፍ ቅዱስ ይዛችሁ ነው ብያችኋለሁ ባለፈው ሳምንት ያልተጣራ ካለ እድል እሰጣቸዋለሁ የሚቀጥለውም ሳምንት ሀርድ ኮፒ ነው የሚያስፈልገው ብያችኋለሁ ለዚህ ጉባኤ በየሳምንቱ ስትመጣ መጽሐፍ ቅዱሳችንን ይዘን ነው የምንመጣው ከነኖት ከነ ማለት ነው ከመጽሐፍ ቅዱስ ከመጽሐፊያ ደብተር ጋር ባላምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቃውሉ ነፋስ ከሰማይ ድምፅ መጣ ተቀምጠው የነበሩበትንም ቤት ሁሉ ሞላው እንደ እሳትም የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር እንጸልይ አጭር ጸሎት አምላካችንና አባታችን እግዚአብሔር ሆይ እናመሰግናለን በቅዱስ ቃልህ ዙሪያ ተሰብስበናል ቅዱስ ቃልህን ባርክልን ያስተውሉም ዘንድ አእምሯቸውን ከፈተላቸው ተብሎ ተጻፈ አምላካችን ሆይ በማስተዋል ቃልን ማድመጥ እንድንችል ክፈትልን አእምሯችንን መንፈስህ እንደ ቃልህ በዚህ ጉባኤ መካከል ይመላለስ በመስማት በማስተዋል ባርከን ጊዜውን ሁሉ ለአንተ አሳልፈን ሰጠን ለጉባኤው አስተዋይ ልብ ስጠው ለእኔም ለተናጋሪው የምናገርበትን ጸጋ ስጠኝ ሁሉን ላንተ እናስገዛለን በጌታችን በኢየሱስ ክርስቶስ ስም ተቀመጡ ጌታ ይባርካቸው እንዲህ አሰብኩኝ ሐዋርያ ስራ ምዕራፍ ሁለት ባይኖር አዋርያ ስራ አይኖርም ተብሎ አይታሰብም እንደ ባይኖር መጽሐፍ ቅዱስ ምን አይነት ምስል ነበር የሚኖረው ምን አይነት ውበት ነበር የሚኖረው ሐዋርያ ስላም ምዕራፍ ሁለት ባይኖር ምን ያህል የኔን አቴንሽን ይሄ መጽሐፍ ይሄ ምዕራፍ ሁለት ምን ያህል እንዳገኘ ማሰብ ትችላላችሁ ለእኔም ብቻም አደለም በጣም የመጽሐፍ ቅዱስ እውቀት ላላቸው ሰዎች መጽሐፍ ቅዱስን ሁልጊዜ ለሚያነቡ ሰዎች ወይም ደግሞ ስለ አዲስ ኪዳን የጠለቀ መረዳት ላላቸው ሰዎች ስለ አዲስ ኪዳን ቤተክርስቲያን ማለት ነው ምራፍ ሁለት ባይኖር የሐዋርያ ስላ ምዕራፍ ሁለት ባይኖር በሁለት አይታሰብም እንጂ እንደሱ መጽሐፉ ራሱ ውበት አይኖረውም ነበር ወይም ደግሞ ቤተ ክርስቲያን የምትባለውም አትኖርም ነበር እሱ ባይኖር በዚህ ዘመን አነጋጋሪ ከሆኑት ነገሮች አንዱ ቤተ ክርስቲያን መቼ ተጀመረች የሚለው ጥያቄ ነው መቼ ነው የተጀመረችው ቤተ ክርስቲያን የቤተ ክርስቲያን ጅማሬ መሰረቷ ማን ነው ጀማሪዋ ማን ነው ለሚለው ብዙ ሰዎች የተለያየ አስተያየትና ጠንካራ ንግግርም ይናገራሉ አስተያየት ብቻ አይደለም በዚህ ጉዳይ ላይ መጽሐፍቶች ተጽፈዋል ስለ ክርስቲያን ጅማሬ ብዙ ክርክሮች አሉ የተለያየ አቋም ያላቸው ግለሰቦች አሉ ብዙ አርጊመንቶች አሉ ሁሉም ነገር ጅማሪ አለው ሁሉም ነገር መነሻ አለው ከአምላካችን ከሰራዊት ጌታ ከእግዚአብሔር በስተቀር ሁሉም ነገር ጅማሪ አለው እሱ ዘላለም ነው እሱ ጅማሬ የለውም ፍጻሜ የለውም በዘመናት መካከል እሱ ብቻውን ዘላለም ነው በዚህ ጉዳይ ላይ አንዳንዶች እንደዚህ ይላሉ ቤተ ክርስቲያን በኖ ዘመን ተጀመረች ይላሉ አንዳንዶች ደግሞ በአብርሃም ዘመን ነው ቤተ ክርስቲያን የተጀመረችው ይላሉ በጣም ጠንካራ ጠንካራ አርጊመንት አላቸው ሲናገሩ ዝም ብለው አይደለም አንዳንዶች ደግሞ በሙሴ ዘመን ሙሴ ከግብፅ ህዝቡን ይዞ በወጣ ጊዜ እግዚአብሔር ያንን ህዝብ እንዲያወጣ በተናገረው ጊዜ ከህል የሚለውን የእብራውያንን ቃልና ኢክሌሽያ የሚለውን የቤተ ክርስቲያንን የአዲስ ኪዳኑን መጠሪያ በማዋሃድ እግዚአብሔር በሙሴ አማካኝነት ሙሴ ህዝቡን ይዞ በወጣ ጊዜ ነው ቤተ ክርስቲያን የተጀመረችው ይላሉ አንዳንዶች ደግሞ አደለም ይላሉ ሌሎች ደግሞ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቶቹን በጠራበት ቀን ነው ይላሉ እነዛን አንዳንዶች ደግሞ አይደለም ጌታ የሱስ ክርስቶስ በመስቀል ላይ በተሰቀለበት እና ተፈጸመ ባለበት ቀን ጀመረች ይላሉ አንዳንዶች ደግሞ በትንሣኤ ቀን ነው ቤተ ክርስቲያን ናጉሬት ያደረገችው ይላሉ ግን መቼ ነው ቤተ ክርስቲያን የተጀመረችው ታዲያ ይህን ሁሉ ሰዎች እንደዚህ አይነት ንግግር ካላቸው ቤተ ክርስቲያን የጀመረችው መቼ ነው የተጀመረችው ሁለት የታወቁ የሥነ መለኮት ደግሞ ጠንካራ አቋሞች ደግሞ አሉ ሁለት የታወቁ ከቨነንት የሚባሉና ዲስፔንሴሽናሊስቶች የሚባሉ ደግሞ ዲስፔንሴሽናሊስቶቹ ራሳቸው በመካከላቸውም መለያየት አለ ሰባት እግዚአብሔር ሰባት ዲስፔንሴሽናሊስቶችን ተጠቅሟል ይላሉ በአብርሃም ዘመን በነ ዘመን ከሙሴ ጀምሮ ደግሞ እንደዚሁም እስከ መጥምቁ ዮሐንስ ያለውን ክፍለ ዘመን በመከፋፈል እግዚአብሔር ሰባት ዲስፐንሳሽናሎች ተጠቅሟል ይላሉ ለቤተክርስቲያን ኢናጉሬሽን ከቨነንቶቹ ደግሞ የሚሰጡት አስተያየት ምንድነው ነው መሰላችሁ እግዚአብሔር እስራኤልን ከግብፅ ምድር ባወጣ ቀን ቤተክርስቲያን እዛ ውስጥ ተሰውራለች ይላሉ ወይም ደግሞ በዛ ጥላ ውስጥ ነበረች ይላሉ አንድ ገዢ የሆነ ሐሳብ ግን አለ እነዚህን ሰዎች ለማጣጣል የሚያስችል ብቃቱም የለኝም እኔ እነሱ ያሉትን ግን አልደግፈውም በበኮላይ ራይት ናቸውም ኤክስ ናቸውም አልላቸውም መጽሐፍ ቅዱስ የሚለውን ግን መናገር እችላለሁ ለዚህ እኛው ገዢ የሆነው ሐሳብ ለቤተ ክርስቲያን ጅማሬ ገዢ የሆነው ሐሳብ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 18 ላይ የተናገረው በጣም ጠንካራ ቃል ነው ምን አለ ጌታ ቤተ ክርስቲያኔን እሰራለሁ እስቲ ቤተ ክርስቲያን እሰራለሁ በሉ ይደገም ስ ይሄ ወደፊት ነው ቤተ ክርስቲያኔን እሰራለሁ አለ ጌታ ለዚህ መነሻ የሚሆነው ሐሳብ ጴጥሮስ አንተ ክርስቶስ የእግዚአብሔር የህያው እግዚአብሔር ልጅነ የሚል ቃል ተጠቅሟል ጴጥሮስ በዛ ቁጥር ላይ ቁጥር 17 ላይ አንተ ማን ያለው አንተ ሕያው የእግዚአብሔር ልጅነ ክርስቶስ የህያው የእግዚአብሔር ነ ብሎ ጴጥሮስ ሲናገረው ጌታችን ኢየሱስ ክርስቶስ እንደዚህ አለ ሥጋና ደም ይህንን አልገለጠልህም ስለዚህ በጴጥሮስ ላይም አይደለም ቤተክርስቲያን የተመሰረተችው ከጴጥሮስ አንድ በት በወጣው ቃል ላይ ነው አንተ ክርስቶስ የህያው የእግዚአብሔር ልጅነ በሚለው ስቴትመንት ላይ በዛ ወርድ ላይ ነው በዛ ቃል ላይ ነው ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እመሰረታለሁ ያለው ስሙ ይባረክ አሜን በሉ ይህንን ጥቅስ መያስ ትችላላችሁ ምራፍ 16 ቁጥር 18 ላይ ስናገር እንዳያመልጣችሁ አስገራሚ ንግግር ነው ጌታችን ኢየሱስ ክርስቶስ የተናገረው ስለዚህ ቤተ ክርስቲያን በኖ ዘመንም አልነበረችም በአብርሃም ዘመንም አልነበረችም በሙሴ ዘመንም አልነበረችም በቀደሙት ነቢያቶች ዘመንም አልነበረችም ቤተ ክርስቲያን በክርስቶስ ወደፊት ልትመስረት እንደሚገባት ነው ጌታችን ራሱ ቃል በቃል የተናገረው ስለዚህ ኢየሱስ ክርስቶስ የተናገረው ቃል እሱ ምንድ ነው ገዢ የሆነ ቃል ነው እንግዲያውስ ቤተ የተወለደችው ታዲያ መቼ ነው ኢየሱስም ቢሆን ወደፊት ነው ያለው ወደፊት ነው ያለው ወደፊት የሚያመለክት ቃል ነው የተናገረው ስለዚህ የተመሰረተችው ታዲያ መቼ ነው በሐዋርያ ሥራ ምዕራፍ ሁለት ላይ ነው የቤተ ክርስቲያን ኢናጉሬሽን የጀመረው አወረ ስላም ሁለት ላይ መቶ ሀያዎቹ ሰዎች በአንድነት በተሰበሰቡበት ቀን ላይ በአንድ ሀሳብ በተሰበሰቡበት ቀን ላይ ስለ መንፈስ ቅዱስ ሙላት እየጠበቁ በነበሩበት መንፈስ ቅዱስን ባገኙበት በዚያ አስገራሚ ቀን ነው ቤተ የተወለደችው ስለዚህ የሐዋርያ ሥራ ምዕራፍ ሁለትን አውጥተን ስለ ቤተ ክርስቲያን ማውራት አንችልም ቅድም ለተናገርኩት ቃል ያንን ክፍል አውጥ አውጥ አድርገን ከመጽሐፍ ቅዱስ ውስጥ በምንም መልኩ ስለ ቤተ ክርስቲያን ልንነጋገር አንችልም ቃሉ በአለ አምሳ የተባለውም ቀን በደረሰ ጊዜ ይላል ቁጥር አንድ ላይ ምራፍ ሁለት ቁጥር አንድ ላይ እስቲ በአለ በሉልኝ ይደገም እስቲ በአለ ሀምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ አብረው ሳሉ ይህ ቃል እኔን ያነቃቃኛል ማለት አማርኛው ሲሆን በግሪኩ ጴንጤቆስጤ ማለት ነው ቀን ይሄ ሃምሳኛው ቀን ጌታችን ኢየሱስ ክርስቶስ ከሙታን ከተነሳበት ማግስት ጀምሮ እስከዚህኛው ቀን እስከ መርከር ሌላ ጊዜ አብራራዋለሁ ቀጥዬ ይሄ ባለ ምሳ ማለት በብሉይ ኪዳን ዘመን የመከር በዓል የሚባለው በዓል ነው እሱን ሌላ ጊዜ በኋላ ላይ መጠበታለሁ አሁን አልነካውም የመከር በዓል በአዲስ ኪዳን ባለ ሀምሳ ብለውታል ባለ ማለት ደግሞ ጴንጤቆስጤ ማለት ነው ሃምሳኛው ቀን ማለት ነው ለዚህኛው ሀምሳ ለሚለው ቃል መነሻ የሚሆነው ኢየሱስ ክርስቶስ ከሙታን ከተነሳበት ማግስት ጀምሮ ሰባት ሳተርዴዎችን ሰባት ሰንበታት ተቆጥረው በዓሎቻቸውን በዓላቸውን የመከር በዓልን የሚያከብሩበት ነው በሱ ቀን ላይ ነው መንፈስ ቅዱስ የወረደው በሱ ቀን ላይ ነው ቤተ ክርስቲያን የሆነች የሆነችው የተወለደችው እና በስፋት በኋላ እናገረዋሉ ሀሳብ በዚህ ቀን ታዲያ ምንድን የሆነው ቤተ ክርስቲያን በዚህ ቀን የተመሰረተችው ስንል የብሉይ ኪዳን ጥላም እንዳለው ማሰብ ያስፈልጋል አንዳንድ ነገሮችን እናገራለሁ የብሉይ ኪዳን ጥላም አለው ሀምሳኛው ቀን ላይ ቤተክርስቲያን ስለመወለዷ በጣም አስገራሚ የሆኑ ድንቅ መልእክቶች በብሉይ ኪዳን ለዚህ ጥላ የሚሆኑ እግዚአብሔር የእስራኤልን ህዝብ ከግብፅ ምድር አውጥቶ ወደ ምድረ ከናን ሲመራቸው በሲና ተራራ ላይ ቆይተዋል በሲና ተራራ ዙሪያ ለብዙ ቀናቶች ቆይተዋል ቢያንስ ቢያንስ በእርግጠኝነት የምነግራችሁ ቃል ሙሴ እንኳን በዛ ተራራ ላይ ለአርባ ቀናት ቆየላል መጽሐፍ ቅዱስ ያ ሁሉ ሲሆን ህዝቡ በተራራው ዙሪያ ነበር እሱ ብቻም አደለም ከአርባ ቀናቶቹ በፊት ሙሴ ወደ ተራራው ይወጣል ይወርዳል ይወጣል ይወርዳል ይወጣል ይወር ቢያንስ ቢያንስ ሰባት ምልልሶች ነበሩ አርባው ቀን ከመጀመሩ በፊት እዚህ ጋር ከመድረሳቸው በፊት እስራኤላውያን ከግብፅ ወጥተው ቲና ተራራ ለመድረስ ሃምሳ ቀን እንደወሰደባቸው የመጽሐፍ ቅዱስ አስተማሪዎች ይስማማሉ ከኤርትራ ባህር እንደተሻገሩ ማራ የምትባለው ቦታ ለመድረስ ሶስት ቀን ነው የወሰደባቸው በማራ ላይ ትልቅ ማጉረምረም ነበረ ውዝን ስሪደይስ ኤርትራ ባህር እንደተሻገሩ ታላቅ ልልታ ደስታ ዝማሬ በከበሮ በጣም በሚገርም ሁኔታ ጨፍሮ ነው የዘመሩት እነ ማርያም ከበረዋቸውን አንስቶ እግዚአብሔር በክብር አሻገረን ብለው ዊዝን ስሪ ደይስ በሶስት ቀን ውስጥ ግን ማጉረም ጀመሩ ምን ስላጡ ውሃ ስላጡ ኢማጅን ኤርትራ ባህርን የመሰለ ባህር ተሻግረው እግዚአብሔር በየብስ አሻግሯቸው ባሕሩን ከፍሎ ያሻገራቸውን ጌታ ትላንትና አክብረውት በሶስተኛው ቀን ግን ማጉረምረም ጀመሩ ውሃም በማጣት ብቻ ከዛ በኋላ የተወሰነ ጉዞ ተጓዙ የሲና ተራራ ሲደርሱ ብዙ ሰዎች እንደሚስማሙበት ብዙ አስተማሪዎች እንደሚስማሙበት ሀምሳ ቀን የወሰደባቸው ስለዚህ ሀምሳው ቀን ጥላ ነው ለአምሳኛው ቀን ለባለ አምሳው አንድ ሱ ነው የሲና ተራራ ላይ የሚገርማችሁ አስገራሚ አስገራሚ ነገር ነው የሆነው በህይወታቸው ዘመን ተለማምደው የማያውቁት አስገራሚ ነገር ነው የሆነው ምንድንነው የሆነው ብትሉኝ እግዚአብሔር በክብሩ በተራራው ላይ ወረደ ይላል መጽሐፍ ቅዱስ ደመናው ወረደ የሚጤስ እሳት ከተራራው ላይ ይታይ ነበር እስራኤል እንደ ማህበር ሪኮግኒሽን ያገኘችበት ቦታ የት ነው ብትሉ በሲና ተራራ ላይ ነው ከዚ ምዕራፍ 19 እስከ ምዕራፍ 32 በጣም ረዥም ታሪክ አለው ያ ሁሉ የተከናወነው በሲና ተራራ ላይ ነው አስሮቹን ትእዛዛት ብቻ ሳይሆን ከ600 የማያንሱ ህጎችን የተቀበሉበት ቦታ የት ነው ቢባል በሲና ተራራ ላይ ነው እግዚአብሔር ለሙሴ ይናገራል ተራራው ላይ ሙሴ ደግሞ ወርዶ እግዚአብሔር የተናገራቸውን ይናገራቸዋል ከህዝቡ ደግሞ ወደ እግዚአብሔር መልእክት ያመጣል ከእግዚአብሔር ደግሞ ይወስድና ለህዝቡ ይናገራል እንደ ምልልስ ነበረ በጣም ሰፊ ሰፊ ታሪክ የነበረበት ነው የሲና ተራራ እንደ ማህበር ህጋቸውን መተዳደሪያቸው የሆነውን የእግዚአብሔርን ቃል የተቀበሉበት ተራራ ከዚህ በኋላ እንዴት መኖር እንደሚገባቸው የሚገርማችሁ ህጋቸው የሞራል ህግ አለው ሲቪል ህግ አለው የሰሪሞኒያል ህግ አለው ያን ሁሉ የተቀበሉበት ቦታ የሲና ተራራ ነው ልክ በአምሳኛው ቀን ላይ ማለት ነው የእግዚአብሔር ክብር ሻካይናው ክብሩ ግሎሪው የተገለጠበት ቦታ እግዚአብሔር የተናገረበት ቦታ ደመናው የወረደበት ቦታ የሚያንቀጠቅጥ ምድርን ሁሉ የሚያናውጥ ኃይለኛ መገለጥ የሆነበት ቦታ ፅላቱን የተቀበሉበት ቦታ በእግዚአብሔር እጅ የተጻፈውን ስለዚህ ያ ስፍራ ወገኖቼ ለአዲስ ኪዳኑ ለባለ አምሳ ሁለት ጥላ ነው የሚገርማችው ሙሴ አርባ ቀን እዛ ላይ ቆይቶ ሲወርድ ተራራው ላይ ቆይቶ ሲወርድ ህዝቡ እግዚአብሔርን መበደል የጀመረበት ጊዜ ነበር ሌላ ጣዖት አምልኮ ማምለክ የጀመሩበት ጥጃ ምስል ሰርቶ ማምለክ የጀመሩበት ሰዓት ነበረ ምዕራፍ 32 ዘጻት ላይ ስታነቡ ሶስት ሺህ ሰዎች በዚያ ምክንያት ተቀጡ በሞት በባለ አምሳ ሁለት ሞት ሳይሆን ወደ እግዚአብሔር መንግስት ሶስት ሺህ ሰዎች ወደ እግዚአብሔር መንግስት ተጨመሩ ያኛው በፍርድ ሲጀምር ይሄኛው በምረት ይጀምራል ያኛው በመግደል ሲጀምር የሲናው በመግደል ሲገለጥ ይሄኛው ግን በማዳን ሶስት ሺህ ሰዎች ወደ እግዚአብሔር መንግስት በመጨመር ይጀምራል ስለዚህ ጥላ ነው ወገኖቼ ጥላ ነው ስሙ የተባረከ ይሁን ይህ ቦታ እስራኤል እንደ ማህበር የተመሠረተችበት እግዚአብሔር በኃይል ክብሩን የገለጠበት እሳትና ጢስ ተራራውን ያናወጠበት ነውጥ የሆነበት እግዚአብሔር ስለወረደ በደመናው እግዚአብሔር አይናገረን ሙሴ ሆይ አንተ ተናገረን ያሉበት ስፍራ ነው አንፈልግም ለምን ከክብሩ ብዛት የተነሳ ከግሎሪው የተነሳ ከኃይሉ የተነሳ ከደመናው የተነሳ ህዝብ በፍርሃት የተናወጠበት የፈሩበት ያ ስፍራ በዛ ሁኔታ ይታሰባል የሆነ ሥራ ምዕራፍ ሁለትንም ስትመለከቱ መንፈስ ቅዱስ ወረደ ይላል እግዚአብሔር በክብር የወረደበት ለአዲስ ኪዳን ተርኒንግ ፖይንት የሆነበት መነሻ የሆነበት ለነዛ እንደ ኮንስቲሽናቸውን የተቀበሉበት እንደ ማህበር የተመሰረቱበት የሲና ተራራ ይሄኛው ደግሞ ባለአምሳው በአዲስ ኪዳን ደግሞ ለአዲስ ኪዳን ቤተክርስቲያን ጅማሮ የሆነበት ኃይል የሆነበት መንፈስ ቅዱስ የወረደበት የተገለጠበት እግዚአብሔር በአዲስ ኪዳን ለመጀመሪያ ጊዜ በአዲስ ከቨነንት የተገለጠበት አዲስ ከበለንት የሆነበት እግዚአብሔር በክብሩ በመውረድ ለእስራኤል እውቅና የምታገኝበትን እንደ ማህበር የምትተዳደርበት እውቅና ያገኘችበት ጊዜ ነበር ያስገራሚ የሆነ ጊዜ ነበር ታሪክ ዕለቱም በሙሴ ጽላቱም ከሙሴ በሙሴ ተቀበሉ ለማህበሩ መተዳደሪያ የተሰጠበት ጊዜ ነበር ስለዚህ ሁለቱም ታሪኮች በተወሰነ ደረጃ ይመሳሰላሉ እዛ ሲና ተራራ ላይ የሆነውና በበዓል ሳውለት የሆነው ይመሳሰላሉ በተወሰነ ደረጃ ክበል ለኢየሱስ ይሁን የብሉይ ኪዳን ልምምዶች ስለ አዲስ ኪዳን ጥላ ናቸው የብሉይ ኪዳን ልምምዶች ለአዲስ ኪዳን ጥላ ናቸው በደንብ ይገባናል እየተናገርኩ ሲሄድ የብሉይ ኪዳን መጽሐፍት ወይም ደግሞ ለምምዶች እንዴት ወደ ክርስቶስ እንደሚያመለክቱ ስናይ እንገረማለን እያንዳንዱን የብሉይ ኪዳን መጽሐፍቶች ስትከፍቱ መስቀሉን ነው የምታዩት ክርስቶስን ነው የምታዩት ወደፊት ሊሆን ያለውን ነገር እግዚአብሔር ወደፊት የሚፈጥረውን አዲስ ከቨነንት አዲስ ስምምነት አዲስ ኪዳን ታያላችሁ ጌታችን ኢየሱስ ክርስቶስ እንደዚህ አለ አይሁዶችን አይሁዶችን ሲያደረጋቸው እናንተ መጽሐፍትን ታነባላችሁ መጽሐፍት ግን ስለ እኔ ይናገራሉ አለ እናንተ ሙሴ ሙሴ ትላላችሁ ሙሴ ስለ እኔ ተናገረ አለ መጽሐፍትን ብታውቁ እኔን ባወቃችሁ ነበር አለ አይሁዶች የብሉይ ኪዳን ህግን ባለማንበብ አይወቀሱም ፐርፌክት ናቸው በጣም ያውቃሉ እያነበቡት ግን ኢየሱስን አያዩትም ነበር መጽሐፍት ስለ እኔ ይናገራሉ አለ ጌታ እናንተ ሙሴ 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 ትላላችሁ ሙሴም ስለ እኔ ጽፏል አለ ሙሴም ስለ እኔ ተንብ ያላል ለዚህ ነው ሙሴ ራሱ እኮ እንደዚህ ብሏል ወደፊት አለ መሪያቸው የነበረው ሙሴም ወደፊት እንደኔ ያለውን ነቢይ እግዚአብሔር ከመካከላቸው ያስነሳላችኋል አለ ሲናገር ስለማን ነበር ስለ ኢየሱስ ነበር ስለዚህ የብሉ ክዳን ስርዓቶች መጽሐፍቶች ስለ ጌታችን ስለ ኢየሱስ ክርስቶስ ወይም ደግሞ ስለ አዲስ ኪዳን ጥላ ናቸው ወደ ባላ አምሳው ልመለስና ይህ በዓል ከሰባት በዓላት መካከል አንዱ በዓል ነው አንዱ ነው አይሁዶች በጣም ታላላቅ በዓላቶች አላቸው አንዱ ባለ አምሳ የሚባለው በዓል ነው በብሉይ ኪዳን ዘመን ቅድም ጠቀስ እንዳደረግኩኝ ይሄ ቀን ይሄ ባል አምሳ የሚባለው በዚህ ቀን የሚከበረው በዓል የመከር በዓል ይባላል በብሉይ ኪዳን ባል አምሳ የሚለው ቃል በአዲስ ኪዳን ውስጥ ሁለት ጊዜ ወይም አንድ ጊዜ የተጠቀሰው ይሄ ቃል በአዲስ ኪዳን ውስጥ የሚታወቀው ታሪካዊው እውቅና ያለው የመከር በዓል በመባል ነው የሚታወቀው እነዚህም በዓላቶች አንድ በአንድ ስ እናያለን ሰባቱንም ትንሽ አጠራጠር እያደረግኩኝ አንደኛው እግዚአብሔር የሰጣቸው በዓል መከበር ያለበት የሰንበት በዓል ነው ነጻት ምራፍ ላይ ታገኛላችሁ ሰንበትን ምን አርጉት አክብሩት እግዚአብሔር ስድስቱን ቀናት በአዲስ ኪዳን ቀጣይነት የለውም ሰንበትን ማክበር እስቲ ክርስቶስ ረፍታችን ነው በሉ አሜን ጌታችን ኢየሱስ ክርስቶስ ረፍት ሆኖልን ሰንበት ሆኖልን መቶልናል እሱ ሃሌሉያ እሱ ረፍታችን ነው ስሙ ይባረክ ስለዚህ ጥላ ነው ጥላ ነው ስለማንም የሚናገር በክርስቶስ ስለሚገኘው ምን ረፍት የሚናገር ነው ያ በዓል ሁለተኛው በዓል ፋሲካ ነው ፋሲካ በዓል ታላቅ በዓል ነው በብሉኪዳን ዘመን በዘጻዓት ምዕራፍ 12 ላይ እግዚአብሔር የፋሲካን በዓል እንዲያከብሩ ዘጻዓት ምዕራፍ 12 ላይ ተናግሯቸዋል ከሞት የሚያመልጡበት ምልክት ነው እያንዳንዱ አይሁድ በግ ያርዳል በመቃኑና በጉበኖቹ ላይ ያንን ደም ምን ያደርጋል? ይቀባል አጥፊው መልአክ ሲመጣ ያንን ደም እያየ ምን አረግም የእስራኤልን ቤት ያልፍ ነበር ደሙን እያየም በመቃናቸው ላይ በበሮቻቸው ላይ ምን ደሙ ስለተቀባ አጥፊው መልአክ በምሪቱ ላይ የተለቀቀው አያገኛቸው አይመታቸውም ነበር ይህ የአመቱ እንዲከበር እግዚአብሔር ተናግሯቸዋል ይህም ደግሞ ክርስቶስ በመጣበት ቀን አብቅቶለታል ስሙ ይባረክ ፋሲካችን ክርስቶስ ምን ሆኗል ታርዷል እስቲ ፋሲካችን በሉ ክርስቶስ ሳርዶልናል ሃሌሉያ ጌታችን ኢየሱስ ክርስቶስ በመታረዱ ምክንያት ፋሲካን አናከብርም እሱም ምንድን ነው ጥላ ነው ጥላ ነው ስሙ የተባረከ ይሁን ጌታ አንድ ነገር ልናገር ጌታችን ኢየሱስ ክርስቶስ በፋሲካ ሳምንት ነው ወደ ኢየሩሳሌም የመጣው ከገሊላ በፋሲካ ሰሞን ታስታውሳላችሁ ይህንን ለምን ፋሲካንም ያከበረው እሱም በኢየሩሳሌም ነው በፋሲካ ሰሞን ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከገሊላ መጣ ሲመጣ አጨበጨቡለት ዘንባባ አነጠፉለት በትልቅ አክብሮት በትልቅ ድግስ ልብስ ተነጥፎለት በአያ ውርንጫ ኢየሱስ ክርስቶስ ወደ ኢየሩሳሌም በታላቅ ክብር ተቀበሉት ማን መጣ ብለው በጌታ ስም የሚመጣ የተባረከ ነው እያሉ ተቀበሉት ልክ ሲመጣ ጌታችን ኢየሱስ ክርስቶስ ወደ ቀኝ ታጥፎ በሮማውያን አለቆች ላይ እርምጃ እንደሚወስድ ነበር የተጠበቀው ለምን ቢባል እሱ መጥቶ የምድር የእስራኤል ንጉሥ እንደሚሆን ነበር የሚጠበቀው በእነሱ አይንድ ውስጥ እሱ ወደዛ አልሄደም ወደ ሮማውያን አለቆች ወደ ግራ ታጠፈና ወደ ቤተ መቅደስ ሄደ ወደ ቤተ መቅደስ ሄደና በጎችን ፍየሎችን እርገቦችን ሁሉ አወጣቸው አባረራቸው ከዚህ በኋላ በግ ላይ ይታረድ ከዚህ በኋላ እንስሶች ላይ ይታረዱ ማን ሊታረድ ኢየሱስ ክርስቶስ ሊታረድ ሃሌሉያ እሱ ለአንዴና ለመጨረሻ ጊዜ በመስቀል ላይ ለመዋል ከዚህ ወዲያ በግ ይታረድ እነሱን አባረራቸው ከቤተ መቅደስ ውስጥ ስሙ የተባረከ ይሁን ሃሌሉያ የሚገርማችሁ ጌታችን ኢየሱስ ክርስቶስ ይህን ብቻ አይደለም እሱ በመስቀል ላይ የዋለው ነው ስሪፔም በኢትዮጵያ ቆጠቶ ዘጠኝ ሰዓት ማለት ነው በስ ላይ በዚያን ቀን ካህኑ በቤተ መቅደስ ውስጥ ምን ያደርጋል መሰላችሁ ያርድ ነበር ለህዝቡና ለራሱ ኢየሱስ ክርስቶስ ልክ በዛ ሰዓት በእያንዳንዱ ቤት ደግሞ በግ ይታረዳል የመስዋዕት በግ በእስራኤላውያን ቤት ሁሉ ፋሲካ ነዋ ጌታችን ኢየሱስ ክርስቶስ በዚያኑ ዕለት ስሪፒኤም ላይ ነው ነፍሱን ሰጠ የሚለው መጽሐፍ ቅዱስ ነፍሱን ሰጠ በዛ ሰዓት ነበር ልክ በዛ ሰዓት ነበረ ካህኑ በግ የሚያርድ ነበረው ጌታችን ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በመስቀል ላይ ዋለ ስሙ ይባረክ ስሙ ይባረክ እውነተኛው በግ ማን ነው እርሱ ነው ለዚህ እኮ ነው መጥምቆ ዮሐንስ በዮሐንስ ወንጌል ምዕራፍ አንድ ቁጥር ሀዘጠኝ ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ አሌሉያ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በመስቀል ላይ እርሱ ይሞታል አለ ያ ነው በፋሲካ ቀን የተፈጸመው ስሪ ላይ ልምዳቸው ስሪ ላይ ነው ካህኑ በቤተ መቅደስ ውስጥ ያንን የሚያደርገው ልክ በዛችው ሞመንት በዛችው ሰዓት ላይ ነው ጌታችን ኢየሱስ ክርስቶስ በመስቀል ላይ ከስድስት ሰዓት ጀምሮ እስከ ዘጠኝ ሰዓት በምድር ሁሉ ላይ ጨለማ ሆነ ይላል መጽሐፍ ቅዱስ ልክ ዘጠኝ ሰዓት ላይ ጌታችን ኢየሱስ ክርስቶስ ነፍሱን ሰጥ ስሙ ብሩክ ይሁን ፋሲካችን ማን ታርዷል ጳውሎስ በአንደኛ ቆሮንቶስ ምዕራፍ አምስት ቁጥር ሰባት ላይ ፋሲካችን ክርስቶስ ታርዶልናልና ይላል ለታረደው በግ ክብር ይሁንለት አሜን ለታረደው በግ ክብር ይሁንለት ለታረደው በግ ክብር ይሁን አሌሉያ ይህ ሁሉ ጥላ ነው ወገኖች ፋሲካም ጥላ ነው ስለዚህ የብሉይ ኪዳን መጽሐፍቶችን ስታነቡ እያንዳንዱ መጽሐፍ ላይ ጥላ ታገኛላችሁ ሻዶ ሙሉ አይደለም ጥላ ነው ያልኩኝ ሻዶ ኦፍ ዘ ኒው የአዲስ ኪዳን ጥላ የአዲሱ ከቨነንት ጥላ ወደፊት ስለሚሆነው ጥላ ወደፊት ሙሉ ሆኖ ስለሚመጣው ጥላ ሃሌሉያ ስሙ የተባረከ ይሁን የይስሐቅም እኮ መታረድ በዛ በሞሪያ ተራራ ላይ ጥላ ነው ወገኖች ጥላ ነው ጥላ ነው ይስሐቅ እኮ ዝም ነው እኮ ያለው ትልቅ ምሳሌ ነው አባቱ አብርሃም ሊያርዶ ሲል ስሙ የተባረከ ይሁን ወደዚህ ህይወት ላመጣን ጌታ ይህንን መገለጥ ለሰጠን ጌታ ሶስተኛው በዓል የቂጣ በዓል ነው መጽሐት ምዕራፍ 12 ቁጥር 15 ላይ ታገኛላችሁ ይን የቂጣ ባል የቂጣ ባል ምንድን ነው የእስራኤል ልጆች በጣም ታላላቅ ባዓላቶችን ተሰጥቷቸዋል አንዱ የፋሲካ በዓል ነው ቅድም እንደነገርኳቸው ሁለተኛው ደግሞ የዳስ በዓል ነው እዚ ጋር ላነሳው ምሱን የዳስ ባል በጣም ትልቅ ፋሲካ በዓል በጣም ትልቅ በዓል ነው አይሁዶች እግዚአብሔር በሙሴ በኩል ስለተናገራቸው በዓሎቻቸውን በጣም በትልቅ ትኩረት ነው የሚያከብሩት ደግሞም የሚያከብሩት ከተለያየ ሀገር ተሰብስቦ በኢየሩሳሌም ነው በሚሊየንስ የሚሰበሰብ ሰው ነው የሚያከብረው ሶስት ሚሊዮን አራት ሚሊዮን በዓላቸው ነዋ የቂጣ በዓል አንዱ ትልቁ በዓል ነው የቂጣ በዓል የሚከበረው መቼ መሰላችሁ ልክ የፋሲካ በዓልን አክብረው ለተከታታይ ሰባት ቀናቶች የቂጣ በዓልን ያከብራሉ ልክ በፋሲካ በዓል ማግስት በተከታታይ ለሰባት ቀናቶች እግዚአብሔር ተናግሯቸዋል ለሰባት ተከታታይ ቀናት የቂጣ በዓልን ያከብራሉ አንደኛ ቆሮንቶስ ምዕራፍ አምስት ቁጥር ሰባት ላይ ለምትጽፉ ሰዎች አንደኛ ቆሮንቶስ አምስት ሰባት ላይ ስለዚህ ይላል ፋሲካችን ክርስቶስ ታርዷልና ካለ በኋላ ጳውሎስ ስለዚህ የቂጣ በዓልን ይላል ስለዚህ የቂጣ በዓልን ስታከብሩ በቅንነትና በመፍራት እግዚአብሔርን በማክበር በእርሾ እንዳይሆን ይላቸዋል ስታከብሩ በቅንነት ይሁን ይላል ፋሲካን አያቸው ወደ ነው ፋሲካን ክርስቶስ ታድሎልናል ካለ በኋላ እንግዲያው የቂጣ ባልን ደግሞ ስታከብሩ ይላቸዋል በአሮጌ እርሾ በክፋት በግፍ አታክብሩ ይላቸዋል ግን በቅንነት ይላቸዋል እዛ ጋር የተፈጸመው መጥምቁ ዮሐንስ የተናገረው ትንቢት ተፈጻሚነትን አግኝቷል ምን የሚል ትንቢት መሰላችሁ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ክርስቶስ የተባለው ቃል ተፈጻሚነትን ያገኘ ትንቢት ነው ፋሲካን ካከበሩ በኋላ የቂጣ በዓልን ሲያከብሩ በቅንነት በይዋነት እግዚአብሔርን በመፍራት ሊሆን ስለሚገባ እንደዚሁም እኔና እናንተ ክርስቶስ ኢየሱስን በሕይወታችን ካገኘን በኋላ ቀሪ ዘመናችን በቅንነት አሜን በሉ እርሾ የአሮጌ ሕይወት ምሳሌ ነው እርሾ የአጢአት ምሳሌ ነው ስለዚህ ጳውሎስ ምን ይላል በእርሾ አይሁን ይላል የቂጣ ባልን የምታከብሩት ታሪካዊ ዳራውን ታቃላችሁ ቂጣ ባል ሲከበር ምግቡ የሚዘጋጀው እርሾ ከሌለበት ነገር ነው እርሾ ከሌለበት ነገር ነው ወደ አዲስ ኪዳን ስናመጣው ህይወትን የምንኖረው ያለ እርሾ ነው በአዲስ አቁማዳ ነው የምንኖረው በአዲስ ማንነት ነው የምንኖረው በአዲስ መንፈሳዊነት ነው የምንኖረው ጌታ ኢየሱስ ክርስቶስን ከተቀበልንበት ማግስት ጀምሮ የታረደልንን በጉን ከተቀበልን በኋላ የምንኖረው ህይወት ሁልጊዜ እግዚአብሔርን በመፍራት እግዚአብሔርን በማክበር ስለዚህ ጥላ ነው የቂጣ በዓልም ጥላ ነው ጥላ ነው እርሾ የምን ምሳሌ ነው የአሮጌነት ምሳሌ ነው የአጢአት ምሳሌ ነው አራተኛው የበኩራት በዓል የሚባል ነው እስቲ የበኩራት በዓል በሉ በሏ የበኩራት በዓል ይሄ ደግሞ ከሚሰበሰበው በኩሮቻቸውን ሁሉ ይዘው እግዚአብሔርን የሚያከብሩበት በዓል ነው ካገኙት ሃርቨስት ካረጉት ነገር ሁሉ ምን ምናቸው ከእያንዳንዱ በኩር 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 አምጥተው ከስንዴውም ከወይኑም ከበለሱም ካላቸው ነገር ሁሉ ከእንስሳ ሁሉ በኩሮቻቸው ሰብስበው እግዚአብሔርን የሚያከብሩበት በዓል ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ ይላል ጳውሎስ ከሞት በመነሳት እሱ በኩር ሆኖልናል ይላል ሃሌሉያ በኩር ሆኖልናል ይላል ይሄ በዓል የሚከበረው በፋሲካ ሳምንት ነው የበኩራት በዓል? የበኩራት ከሰንበት በዚህኛው ሰንበት ሳይሆን እሱ በተነሳበት ሰንበት ሳይሆን በሚቀጥለው ሳምንት ሰንበት ላይ የሚያከብሩት በዓል ነው ጌታችን ኢየሱስ ክርስቶስ በተነሳበት ቀን የሚከበር በዓል ነው ልክ ኢየሱስ በዚህ በእነሱ የበኩራት በዓል በሚባለው ቀን ነው ጌታችን ኢየሱስ ክርስቶስ ከሙታን የተነሳው የበኩራት በዓል ይሄም ጥላ ነው አምስተኛው የመከር በዓል ዘሌዋውያን ምዕራፍ 23 ከ15 እስከ 22 ላይ ታገኛላችሁ ቀደም ተናግሬ ያለው የመከር ባልን የመከር በዓል የዘሩትን የሚሰበስቡበት ጊዜ ነው የመከር በዓል ልክ ይሄ ባል ለሞ የሚከበረው ቀደም ተናግሬ ድጋሚ እንዳይሆን ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ ወይም ደግሞ ከፋሲካ ሰንበት ጀምሮ ሰባተኛው ሰንበት ላይ ተቆጥሮ 5 ቀናቶች ናቸው ይሄ የመከር በዓል የሚባለው በዚህ ቀን መከራቸውን በመሰብሰብ እግዚአብሔርን የሚያከብሩበት በዓል ሲሆን በዚህ ዕለት ነው ጴጥሮስ በህዝቡ ሁሉ ፊት ቁሞ ታላቅ መከር የሰበሰበው እነሱ መከራቸውን ሰብስበው እግዚአብሔርን የሚያመሰግኑበት ቀን ነው በዚህ ቀን ላይ በሚሊየንስ የሚቆጠሩ ሰዎች በኢየሩሳሌም ከተማ አሉ በዚህ ቀን ጴጥሮስ በታላቅ ህዝብ ፊት ቆሞ ኢየሱስ ክርስቶስ ጌታ ነው አለ ሺህ ሰዎች ወደ እግዚአብሔር መንግስት የተጨመሩበት የወንጌል መከር ይሄም ጥላ ነው የወንጌል ምን መከር እነዚህ ሁሉ ወገኖች ጥላ ናቸው ስድስተኛው የስሬት ቀን በዓል የሚባለው ይሄ ደግሞ ዘዴይ አቶነመንት ይባላል በእንግሊዝኛ የስሬት ቀን ማለት በጣም ደስ የሚል በዓል ነው በጣም ደስ የሚል በዓል ይሄም ጥላ ነው ካህኑ በከፍተኛ ዝግጅትና ጥንቃቄ ራሱን ያዘጋጃል ልብሱን ይቀይራል ልብሱን ያጸዳል ውስጡን ያጸዳል ውጭውን ያጸዳል ሁሉ ነገሩን ያጸዳና ካህኑ ማለት ነው ስለ ራሱና ስለ ቤተሰቡ ትልቅ ወይፈን ለመስዋዕት ያዘጋጃል ይሄ ብቻም አደለም ሁለት ትልልቅ ፍየሎችን ኮርማ ፍየሎችን ያዘጋጃሉ አንደኛው ይጣላል አንደኛው ይታረዳል በሚጣለው ላይ ካህኑ ምን ያደረጋል መሰላችሁ ሁለቱንም እጆቹን ይጭናል ካህኑ በአንደኛው ፍየል ላይ የራሱንና የህዝቡን ሁሉ ኃጢአት እጆቹን በመጫን ይድናዘዛል ሰብስቦ ፍየሉን ባለዕዳ ያደርገዋል የምን የምን ባለዕዳ የኃጢአት ባለዕዳ ይሄ ከተደረገ በኋላ ፍየሉ በጣም ሩቅ በሆነ ቦታ ይጣላል ሩቅ በሆነ ቦታ ይጣላል የሚጥለው ራሱ ሲመለስ በጣም በከፍተኛ ጥንቃቄ ነው ለምን ምን ተሸክሞ ነው ሄደው ኃጢአት ሰብስቦ እኮ ሄደው ፍየሉን ብቻ እኳ አይደለም የዛን ሁሉ ህዝብ ኃጢአት ተሸክሞ ነው ሄደው ሰውየው እስከነ ፍየሉ ማለት ነው እሱን ጥሎ ሲመለስ እንደገና ልብሱን ቀይሮ ታጥቦ ምን ብሎ በብዙ ጥንቃቄ ነው መጥቶ የሚቀላቀለው እ ይሄ ዳግመኛ ላይሆን ጌታችን ኢየሱስ ክርስቶስ የኔና የእናንተን ኃጢአት በመስቀል ላይ በመሸከም ተንጠለጠለ አለሉያ ይህ ሁሉ በቂ አልነበረም ወገኖቼ ይህ ሁሉ ተደርጎ ሰዎች ምህረት አያገኙም ነበር ይህ ሁሉ ተደርጎ በብዙ ጥንቃቄ ነው እያልኳችሁ ነው ካህኑ እንኳን ያን የሚያደርገው ፍየሉ የህዝቡን ሁሉ ኃጢአት ይሸከማል መጽሐፍ ቅዱስ እንደዚህ ይላል ምስራቅ ከምዕራብ እንደሚርቅ እንዲሁ እግዚአብሔር ኃጢአታችን ከኛ ምን አደረገው አራቀው አሉያ በጉ በጉ እኮ ነው በጉ ነው እኮ የህዝቡን ኃጢአት ተሸክሞ ፍየሉ ያንን እኮ ለማለት እኮ ነው በክርስቶስ ኢየሱስ ግን እኔና እናንተ ኃጢአታችን ሁሉ ምን ሆነልን ተሰራ ያለን ስለዚህ የስርት በዓል ወይም ደግሞ ቀን የሚባለው ምንድነሱ ጥላ ነው እስ ጥላ ነው በሉ ጥላ ነው አመልካሽ ነው ከአጢአት ሁሉ ያለ ድካም በማንጻት ከአብ ጋር ለአንዴና ለመጨረሻ ጊዜ ላስታረቀን ለክርስቶስ ክብርሆንለት ሃለሉያ አሜን በሉ ለአንዴና ለመጨረሻ ጊዜ በመስቀል ላይ በመሞት ከአጢአት ላነፃን ከኃጢአት ላጠበን ለበጉ ክብር ይሁንለት ሃሌሉያ ለኢየሱስ ክብር ይሁንለት ሃሌሉያ ስሙ ይባረክ ኃጢአታችን ከእኛ ላይ ላራቅ በግ ሳታርዱ ፍየል ሳታቀርቡ ገንዘብ ሳሰጡ ወርቅ ሳትጠየቁ በኩር ሳትጠየቁ ወገኖቼ እግዚአብሔር እንዲሁ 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 በነፃ የወደነን ጌታ እንዲሁ በጸጋው ያዳነን ጌታ ያለኛ ትጋት ያዳነን ጌታ ያለኛ መሥዋዕትነት ያዳነን ጌታ በመስቀል ላይ ራሱ ብቻውን የተንጠለጠለ ጌታ የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ተፈጸመ ላለ ጌታ ለሰራዊት ጌታ ለእግዚአብሔር ክብር ይሁንለት ሃለሉያ አሜን ስሙ ይባረክ ስሙ ይባረክ ለአንደና ለመጨረሻ ጊዜ ቃሉ ነው የሚናገረው ለአንደና ለመጨረሻ ጊዜ ከአብ ጋር ላስታረቀን መካከለኛ ለሆነው ለናዘቱ ለኢየሱስ ክብር ይሁንለት ሃሌሉያ ኢየሱስ ጌታ ነው ስሙ ይባረክ ስሙ ይባረክ ድካም የለውም ልፋት የለውም ምንም አምጣት ትባልም ምንም አምጫ ትባይም እንደዚሁ ልብሽን በመስጠት ብቻ የምትድኝበት መንገድ የመታረቂያ መንገድ የመዳን መንገድ የህይወት መንገድ ሃሌሉያ ስሙ ይባረክ ለዘላለም ሃሌሉያ ይሁን ክብር ለሱ ለጌታ እልልታ ደስታ ክብር ለጌታ ይሁን አሜን ሃሌሉያ ሰባተኛው የመጨረሻው በዓል በልዩ በዓል ይሄ በጣም የሚገርም በዓል ነው በልዩ በሉስት እዩ የዩ በልዩ እስራኤሎች በዚህ ቀን በጣም ደስ ይላቸዋል ከየትኛውም ጊዜ የበለጠ ይሄ ባል የሚገርም በዓል ነው ይሄ ባል ምደው እዳ ሁሉ የሚሰረዝበት ቀን አሉያ አሜሪካ ላይ እንደ ሞርጌጅ ያለባቸው ሰዎች ምናምን ምናምን ቢል ምናምን የበዛባቸው ሰዎች ይሄ ባህል ለእስራኤላውያን ታላቅ ደስታ ነው የሚገርማቸው የተጨነቀ ግራ የገባ ሁሉ ነፃ የሚወጣበት ነፃ ነው የሚባልበት ሃሉያ አንድ ነገር ገብቷችሁ ነው ደስ እያላችሁ ያላችሁ ይገርመኛል ይገባኛል ስረዛ ሲባል ኢየሱስ ምን አድርጎልናል እሱን እኔ ሳልናገር እናተጀመራችሁ መሳቅ ስለዚህ ነፃ የመውጣት ቀን ለዛ በዓል የተሰበሰበ ሁሉ ምን ሆነዋል እዳ ምንሆነላል? ተሰርዞን ተሰርዞ የሚባልበት ቀን ተሰረዘልሽ ተሰረዘል ሀምሳ ሺህ ቢኖርብ መቶ ሺህ የአሜሪካ መንግስት እንዲያርግልን እንዴ እዳ ተሰርዟል ሚባል የተጨነቁ ረፍት ያጡ ሰላም ያጡ እንቅልፍ የራቃቸው ይህን እዳ ተሸክመው ሁልጊዜ ያበደራቸውን ለማየት የሚጨነቁ ሰዎች ነፃ የሚወጡበት ወገኖች ይህም በክርስቶስ ኢየሱስ ያገኘነውን የኃጢአት መደምሰስን ያሳያል በክርስቶስ ኃጢአታችን ምኖነልን ተሰረዘልን ሃሌሉያ ተሰረዘልን ተሰረዘልን ሉያ ተሰረዘልኝ በሉስቲ ተሰረዘልኝ በሉስቲ ክስ ያለባችሁ ወገኖች ልንገራችሁ አንተ ይህን ሰርተሃል አንቺ ይህን ሰርተሻል አልዳንሽም አልዳንክም ተብለ የምትከሰስ በክርስቶስ ነጻ ወታሃል ሃለሉያ በደሙ ተሰርዙልሃል ሃለሉያ ስሙ ይባረክ በነዚህ ሁሉ በዓላቶች ውስጥ ክርስቶስ ደምቆ ይታያል ወገኖች የሚገርም ነው አስተዋሉም አላስተዋሉም ገባቸውም አልገባቸውም አይሁዶች በእነዚህ በእያንዳንዱ ባል ውስጥ ክርስቶስ ይታያል ሃሌሉያ እነሱ እኳ አልገባቸውም ብዙዎች ለዚህ ኮኖ ከኢየሱስ ጋር የሚከራከሩት አንተ አብርሃምን የታቀዋለ ይሉታል አንዳንድ ጊዜ ሀምሳ ዓመት ያልሞላ ኢየሱስ ሲመልስ እንደዚህ ይላል እናንተ አብርሃም ትላላችሁ አብርሃም አባታችን ትላላችሁ አብርሃም አለ ቀኔን ያይ ዘንድ ደስ አለው ሀሴትም አደረገው ማጅን እሱ እኮ ሀምሳ ዓመት አልሞላም ይሉታል በመካከላቸው ስለተወለደ አይሁዶቹ እሱ ግን ምን አለ አብርሃም ከሺህ ዓመት በፊት የነበረው ከ ዓመት በፊት የነበረው አብርሃም እኮ ቀኔን አይቷል በርቀት እኔ እንደምወለድ አይቷል ሐሴት አደረገ ደስ አለው ሃሌሉያ ስሙ ይባረክ እና አብርሃም እየሱስን በርቀት አዩት በመስቀል ላይ አዩት አዳኙን አዩት ተሳለሙት ይላል መጽሐፍ ቅዱስ ለእኔና ልናንተ ታዳ ከዛ አይበልጥም እንዴ ሃሌሉያ ለእኔና ለእናንተ ከና አብርሃም የበለጠ የተገለጠልን የሰራዊት ጌታ እግዚአብሔር ኢየሱስ ስሙ ይባረክ ለተገለጠልን ለሰራዊት ጌታ ለእግዚአብሔር በክርስቶስ ራሱን ለገለጠልን ለኢየሱስ ክብር ይሁንለት ሃለሉያ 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 ስሙ ይባረክ ስሙ ይባረክ የተገለጠልን የተገለጠልን ይህን ጌታ ማወቅ ድንቅን ወገኖቼ ዝም ብሎ አይገለጥም ዝም ብሎ አይታወቅም ወገኖቼ ሃሌሉያ ለብዙዎች ማሰናከያ የሆነው ለእኔና ለእናንተ ግን የህይወት ድልይ ነው የሆነው የመሰረት ድንጋይ ነው የሆነልን የመዳን ምክንያት ነው የሆነልን ኢየሱስ ስሙ ይባረክ ስሙ ይባረክ ስሙ ይባረክ ስሙ ይባረክ ሃሌሉያ ሃሌሉያ ክበለ ይሁን ክበለ ኢየሱስ ይሁን መንፈስ ቅዱስ ይሁንለት ሃሌሉያ አሜን ده الشيل عليه جتا. آمين أمان بيوع النت منعمل من منين فورم مولاي اللوم بس أبعدتها ع وكم بس عايزة أعيد حوكم بيوه عنك يا ميت عوجتها إني ويا ميتها وجتها سمو يبارك لي فورم مولاي اللوم بلا سدة يا ميتها سمو يبارك ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለጌታ ይሁን መጽሐፍ ቅዱስ ሲናገር ለብዙዎች ማሰናከያ ሆነ ይላል መጽሐፍ ቅዱስ ለእኔና ለእናንተ ግን የህይወት መንገድ ሆነልን ብዙዎች ይሰናከሉበታል አይገርማችሁም በጣም የሚገርመኝ አንድ ምስኪን ሰው ጌታ ሆይ ልከተል መምሮ ልከተል አለው ጌታን ጌታ ኢየሱስ እንደዚህ አለ ለሰማይ ወፎች መሳፈሪያ አላቸው ለቅብሮች ጉድጓድ አላቸው የሰው ልጅ ግን ራሱን የሚያስጠጋበት እንኳን የለውም ይሄ ጌታ መጽሐፍ ቅዱስ ሲናገር ጳውሎስ ቆሮንቶሶችን ሲናገራቸው ኢየሱስ ሁሉን እያለው ስለ እናንተ ሆነ ይላል ይሄ በመገለጥ የሚታወቅ ጌታ ነው በትምህርት አይታወቅም ሳይንስ አይደርስበትም በመገለጥ ብቻ የሚታወቅ አንተ ኢየሱስ ለማለት ቀላል አይደለም እንዲሁ እንዲሁ በመገዛት የሚታወቅ ጌታ ሃሌሉያ ዳ ሆኖ እንዴት ጌታ ይሆናል እውነትም አነጋጋሪ እኮ ነው ዳ ሆኖ ለራሱ መጠለያ የሌለው እንዴት ብዙዎችን አስከተለ በመገለጥ ስለሚታወቅ ነው ሃሉያ ለዚህ እኮ ነው ጴጥሮስን እግዚአብሔር የገለጠልን ስጋና ደም አይደለም አለው የኔን ማንነት የገለጠልን አብ ነው አለው አብ ካልገለጠልን ወገኖቼ አይገባንም ይገለጥልን አሁንም ይብራልን አሁንም ይብራልን አሁንም ሃላሉያ ብርሃን ይብራ አሁንም ሃላሉያ ስሙ ይባረክ ስሙ ይባረክ ሃሌሉያ ደስ ይላል ይሄ ጌታ ሃሌሉያ ቀን ልዩ ቀን ነው ዴይ ኦፍ ጆይ የደስታ ቀን የመከር ቀን ተሰብስቦ ህዝቡሉ ሁሉ በኢየሩሳሌም በሚሊየንስ የሚቆጠሩ ሰዎች የሚሰበሰቡበት ቀን ነው ለምንድ ጌታ ኢየሱስ ክርስቶስ ቀን የመረጠው ዋይ ለምንድ ነው በዚህ በበዓል አምሳው እለት እሱ ከሙታን በተነሳ በፋሲካ ሀምሳኛው ቀን ላይ ለምንድ ነው የተመረጠው በዓል አምሳ እንዲሆን ለምንድ ነው መንፈስ ቅዱስ ናጉሬት ያደረገው ለምንድ ነው ቤተክርስቲያን በዚህ ቀን መወለድ አይነበረባት ዋይ አርባ አምስተኛውን ቀን ለምን አልተጠቀመም ጌታ ይችላል እኮ አርባ ሰባተኛውን ቀን መጠቀም ይችላል ግን ሂስቶሪካል ባግራንድ አለ ከዛ ከሲና ተራራ ላይ ጋር ይያያዛል። ያኛው ማምሳኛው ቀን ይሄኛው ማምሳኛው ቀን እግዚአብሔር አዲስ ጅማሬ የጀመረበት የቤተ ክርስቲያን ኢናጉሬሽን የቤተ ክርስቲያን መወለድ መፈጠር አዲስ ክስተት የሆነበት እዛ ጋ እግዚአብሔር በክብር ወረደ እዚህ ጋም በመንፈስ ቅዱስ በክብር ወረደ ሃለሉያ ያ ልዩ ያደርገዋል መንፈስ ቅዱስ የገነነበት ቀን መንፈስ ቅዱስ የከበረበት ቀን እግዚአብሔር ዛሬ ወገኖቼ በአላምሳን ይድገመው የሲና ተራራን ክብር በመካከላችን ይድገመው ይድገመው ሃሌሉያ በአላምሳ እሰ ዩኒክ የአዲስ ኪዳን ታሪክ ጅማሬ የሐዋርያቶቹን ታሪክ በአዲስ መልክ የተገለጡበት ክርስቶስ ራሱን በእነሱ የገለጠበት ባላምሳ ይሁንልን ባላምሳ ይሁንልን ሃሌሉያ መንፈስ ቅዱስ የሚገዛው ቤት ይሁን የቤት መንፈስ ቅዱስ የሚከብርበት ቤት ይሁን የቤት ሃሌሉያ ቤታችሁ ሕይወታችሁ እግዚአብሔር ባላምሳ ያድርገው ወገኖቼ ባላምሳ ይሁንላችሁ እግዚአብሔር የሚከብርበት ህይወት ይሁንላችሁ ይወታችሁ ይደገም ይገለት ይገለጥ አምሳ ሃሌሉያ ወገኖቼ አንድ ነገር ተናገር ሊጨርስ በአንድ ልብ ሆነው ሳሉ ነው የሚለው መጽሐፍ ቅዱስ ባለፈውም ተናገር ያለው በአንድ ልብ ሆነው ሳሉ መንፈስ ቅዱስ በመካከላቸው ወረደ ነው የሚለው ምን እንሁን አንድ ልብ እንሁን ኅብረታችን ምን ይሁን አንድ ይሁን ህብረት ውስጥ ባለመኖር ወገኖች ጉዳት አለ ቶማስ ተቸግረዋል። የኢየሱስን መነሳት እንኳን እስከሚጠራጠሩ የደረሱት እኮ ውስጥ ስላልነበሩ ነው ኢየሱስ ተገልጦ ተገልጭ አለው በተገለጠ ሰዓት እንኳን አልነበረም ቶማስ በህብረት ውስጥ በአንድነት ውስጥ ጌታ ይከብራል በአንድነት ውስጥ የእግዚአብሔር አሰራር ይገለጣል ወገኖቼ በህብረት ውስጥ እግዚአብሔር ህልውና ይገለጣል በአንድነት ውስጥ እግዚአብሔር ተጽዕኖ ይመጣል ስለዚህ እግዚአብሔር ይህንን ይድገመው ሃለሉያ ሻካይና ይውንልን እግዚአብሔር ግሎሪ እንቁም ሃሌሉያ እግዚአብሔር ታድሶ ያደርግ እግዚአብሔር ለዚህ ቤተ ክርስቲያን ታድሶ ለህይወታችን ታድሶ ይሁንልን ሃሌሉያ ይሁንልን ይሁንልን ታድሶ ይሁን ሀለሉያ መነቃቃት ይሁን መውጣት ይሁን መውጣት ይሁን መሻገር ይሁንልን እግዚአብሔር በሲና ተራራ ላይ በታላቅ ክብር እንደወረደ ቃሉን እንደሰጣቸው ዛሬም በመካከላችን እግዚአብሔር ያደርግ እግዚአብሔርን አመስግኖት ለዚህ በዚህ ስፍራ ላለው ለአምላካችን ለመንፈስ ቅዱስ ልባችሁ ይዘጋጅ ለኋለኛው ዝናብ እግዚአብሔር ላዘጋጀልን ታላቅ ድግስ ልባችን ይዘጋጅ መንፈስ ቅዱስ በመካከላችን ስላለ ሃለሉያ ለናዝሬቱ ለኢየሱስ ክርስቶስ ልባችን ይዘጋጅለት ለመንፈስ ቅዱስ ልባችን ይዘጋጅለት ወገኖቼ ኢየሱስ የክብር አምላክ የናዝሬቱ ኢየሱስ ሃለሉያ እኔ አከብርሃለሁ በዚህ ጉባኤ ላይ አደንቃለሁ በዚህ ጉባኤ ላይ ስምን እጠላለሁ በዚህ ጉባኤ ላይ ክብር በዚህ ጉባኤ ላይ ይምጣ ኃይል በዚህ ጉባኤ ላይ ይምጣ መናወጥ ይሆን መድረካችን ይናወጥ መድረካችን በክብር ይሞላ በጌታ በኢየሱስም ጉባኤው ይነካ ጉባኤው ይነካ ጉባኤው በኃይል ይሆን በክብር ይሆን ሃለሉያ በመንፈስ ይሆን በእሳት ይሆን በመሞላት ይሆን በመገለጥ ይሆን ሲጆቻችሁን ዘርጎ ወደ ሰማይ አምላክ ራዲያ ረማ ሃሌሉያ መንፈስ ቅዱስ ሆይ መንፈስ ቅዱስ የተዘጋጀውን ልብ ታርሰዋለ በተዘጋጀ ልብ ላይ ታልፋለ በተዘጋጀ ህይወት ላይ ትገለጣለ ተገለጥ በዚህ ጉባኤ ላይ ኤ ጉባኤ ያግኝ ይንካ እሳት ጉባኤውን ይረማመድ እግሮች በዚህ ስፍራ ይንቀሳቀሱ እጆች ይምጡ እጆች የነጌታ ጉባኤው ይነካ ይነካ በጌታ በኢየሱስ ጸልው እስቲ እግዚአብሔርን አመስግኑት ጸልዩ በአንድ በቶቻችሁ እግዚአብሔርን አክብሩት በመንፈስ ቅዱስ ኃይል በልሳኖቻችሁ እግዚአብሔርን አመስግኑት ወገኖቼ ለኢየሱስ ለመንፈስ ቅዱስ ልባችሁን ክፈቱለት በአንድ ልብ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ እንደተባለ በዚህ ጉባኤ ላይ እሳት ይውደቅ እሳት ይውደቅ እሳት ይውደቅ ጌታ ክብር ይሁን በዚህ ስፍራ ክብር ይሁን ለአንተ በዚህ ስፍራ ኃይል በጉባኤ ላይ ይሁን የሚቀላልጡ ነገሮች አሉ ይቀልጣል የተዳበለብን ነገር ይቀልጣል ሀሌሉያ የተሸከምነው ነገር ይቀልጣል እግዚአብሔር ይከበራል መቅለጥ ያለባቸው ነገሮች ከአንገቶቻችን ላይ ከማጅራታዎቻችን ላይ ከአእምሮችን ላይ ይቀልጣሉ በእግዚአብሔር እሳት ይቀልጣሉ በጌታ እሳት ይበላሉ በእግዚአብሔር እሳት ይበሉ በጌታ በየሱስ አሮጌው ማንነት ይበላ አሮጌ ህይወት ይቃጠል አሮጌው ነገር ይቃጠል ይረፍ በኢየሱስ ስም ታድሶ ይሆንልን አእምሮአችን ይታደስ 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 የአእምሮ ለውጥ የሐሳብ ለውጥ የልብ ለውጥ በጌታ በኢየሱስም በዚህ ጉባኤ ላይ ይሁን ሃሌሉያ ወገኖቼ የእግዚአብሔርን ቃል በሰማን ቁጥር በመንፈሱ በተነካን ቁጥር የሚቀየረው ነገር ይቀየራል ታድሶ ይሆናል አሮጌው ያልፋል አሮጌው ያልፋል እርሾ ይወገዳል እርሾ ይቃጠላል እርሾ ይቃጠላል አዲስ ነገር ይበቅላል ይበቅላል ሀለሉያ ይበቅላል ሀለሉያ ይበቅላል ሃሌሉያ ይብቃል ባንቻ ህይወት ውስጥ ይብቃል ባንቺ ህይወት ውስጥ ይደገም ትንሣኤ ይሁን ባንተ ህይወት ውስጥ ትንሣኤ ይሁን ባንቺ ህይወት ውስጥ ትንሣኤ ይሁን ትንሣኤ ይሁን አሜን በሉ ትንሣኤ ይሁን ሃሌሉያ ትንሣኤ ይሁን እስቲ እንደዚህ በሉ በሕይወቴ በሉት እስቲ ጌታን በልቤ በአእምሮዬ ለውጥ ለውጥ ይሁንልኝ ይሁንልኝ ቃል እገባለሁ ከአንተ ጋር እስማማለሁ ትንሣኤ ይሁን ትንሣኤ ይሁን ይሁን ሕይወቴ ይታደስ ሕይወቴ ይለወጥ መንገደ ይቀየር አረማመደ ይቀየር አመለካከቴ ይቀየር ከዛሬ ጀምሮ ከአንተ ጋር እስማማለሁ ቃል እገባልሃለሁ የሞት ክልኝ የተነሳልኝ የናዝረቱ ኢየሱስ ለአንተ እኖርልሃለሁ ለአንተ ኖራለሁ هللويا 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 لمن فاس كدوس كبر يهون هللويا لنا زيتو لا يسوس كبر يهون لنا زيتو لا يسوس كبر يهون لقيت <applause> على يسوس لقيت على يسوس يكذابر الساعة على بمك هكلاشن أشاشة أوتها ترقال أشاشة لك في يالو <applause>

ይደገምለት ለጌታ ለኢየሱስ ካመላ ላይ ላነሳን ጌታ ክብር ይሁንለት ካመን ላነሳን ጌታ ከውድቀት ላነሳን ጌታ ከጥፋት ለመለሰን ጌታ የዘላለም ህይወት ለሰጠን ጌታ ወንጌልን በሕይወታችን ለሰበከ ጌታ ወንጌልን ለገለጠልን ጌታ ኢየሱስ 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 የኔ ጌታ አመሰግንሃለሁ ሳት ሳት ስለወረደ ስሜ ይባረክ ስሜ ይባረክ ስሜ ይባረክ አባባ ሆይ ተመስገን በመካከላችን ስላለ ስሜ ይባረክ ጉልበታችንን ስላነጻሁ ስላበረታህን እንደገና በተለየ መንገድ ስለተናገርከን እግዚአብሔር ሆይ ይቅር ስላልከን አባቶ ሆይ በሰማይ መንግሥት ስማችን ስለተጻፈ ያንተ ስለሆነ እናመሰግናለን መንፈስ ለዘላለም ከኛ ጋር አይሁን ጸጋህ ለዘላለም ይብዛልን በዚህ እውነትና መንፈስ እግዚአብሔር ሆይ ሁልጊዜ መኖር እንድንችል ጸጋህ ይብዛልን በጌታችን በኢየሱስ ክርስቶስ ስም ቁጭ